ሰላም ቤተሰቦች እንዴት ናችሁ? በዚህ ቪዲዮ ደግሞ ኖድ.ጄኤስን እንዴት ኢንስቶል እናደርጋለን እንዲሁም ኤንፒኤም እንደ አጠቃላይ ኮንፊግሬሽኑን እንዴት እንሰራለን የሚለውን እናያለን። እንግዲህ ኖድ.ጄኤስ እስካሁን ድረስ ፍሮንት ኢንዶች ላይ ቆይተናል። ከዚህ በኋላ ደግሞ ለምንሰራቸው የጃቫስክሪፕት ላይብራሪዎች ሪአክት፣ ቪው ምናምን ለመሳሰሉት ኢንስቶል ለማድረግ አጠቃላይ ኮንፊግሬሽኑን ለመስራት የምንጠቀምበት የጃቫስክሪፕት ረንታይም ነው። እሱን እንዴት እንደምናዘጋጅ ያሳያችኋለሁ። ያው መጀመሪያ ኢንስቶል አደራረጉን ማሳየት ስላለብን ማለት ነው። መጀመሪያ ላይ እንግዲህ ላይክ ሰብስክራይብ ያላረጋችሁ ቻናላችን ያልተቀላቀላችሁ ፕሮግራሚንግ ላይ ሶፍትዌር ኢንጂነሪንግ አጠቃላይ ኮምፒውተር ሳይንስ ሪሌትድ ነገሮችን ለመማር የምትፈልጉ ሳላችሁ ይህን ቻናል ጆይን አድርጉት። ወደፊት ብዙ እንሄዳለን አብረን። መማር የምትፈልጉ ሰዎች ጆይን አድርጉኝ። አጠቃላይ እንደዚህ አይነት ኢንስቶሌሽን እና ኮንፊግሬሽን ቱሎችን እዚህ ጋር እንደምታዩ ፕሌሊስት አለ። ኢንስቶሊንግ ኤንድ ኮንፊገሪንግ ቱልስ የሚለው ላይ እዛ ላይ አስቀምጣችኋለሁኝ። ኖርማል የኢንስቶሌሽን እና ኮንፊግሬሽን ቪዲዮዎችን ማለት ነው። ለምሳሌ እዚህ ጋር እንደምታዩ ቪዥዋል ስቱዲዮ ኮድ ኢንስቶል አደራረግ መጀመሪያ ላይ የሰራ ነው አለ። እዛ ላይ ሄዳችሁ ቼክ ማድረግ ትችላላችሁ። የተሰሩትን ኮርሶች እስካሁን ድረስ ምናልባት እዚህ ያልደረሳችሁ የዌብ ዴቨሎፕመንት ጆርኒ ላይ ያላችሁ ሰዎች ከኤችቲኤምኤል ጀምራችሁ ሲኤስኤስ፣ ጃቫስክሪፕት ሁሉንም ሰርተናል። ያው ፉል የሆነ ኮርስ ሰርተናል። ገብታችሁ ቼክ አድርጉት። አሁን ቀጥታ ወደ ኮርሳችን እንሄዳለን። ኖድ.ጄኤስን እንግዲህ ኢንስቶል ለማድረግ መጀመሪያ ላይ ያው ያለበት ኖድ.ጄኤስ መሄድ ነው። ዳውንሎድ ወይም ኖድ.ጄኤስ ብላችሁ ሴርች አድርጉ። ኖድ.ጄኤስ.ኦርግ የሚል ይመጣላችኋል። ከዛ እንደምታዩት ሁለት ነገሮች ያስመጣላችኋል። እዚህ ጋር እንደምታዩት ዳውንሎድስ ላይ ስትገቡ ይሄን ያሳያችኋል። ኤልቲኤስ እና ከረንት የሚለው ማለት ነው። ይሄ ሌተስት ቢሆንም እየተጠቀምበት ያለ ነው። በብዛት የሚመከረው ይሄ ነው። ከረንት ማድረግ ትችላላችሁ የፈለጋችሁትን። በብዛት ግን ይሄን ሪኮመንድ የሚያደርጋችሁ በአረንጓዴ ያለውን። ለዊንዶው ተጠቃሚ ከሆናችሁ የዊንዶውን፣ ማክ ኦኤስ ተጠቃሚ ከሆናችሁ የማኩን ወይም ሶርስ ኮዱን ዝም ብላችሁ ከሆነ የምትፈልጉት ደግሞ ይሄንን እንትን ማለት ትችላላችሁ ማለት ነው። ኤልቲኤስን መርጣችኋል። ዊንዶዋችሁ ደግሞ ምንድን ነው የምትፈልጉት? 32 ቢት ነው 64 ቢት? ፕሮባብሊ አሁን ላይ 64 ቢት ነው ፕሮባብሊ ሊሆን የሚችለው። ያው የእናንተ በራሳችሁ መልኩ ትሄዳላችሁ። ለምሳሌ እኔ 64 ቢት ነኝ። ይህን ኢንስቶል ማለት ይችላሉ። አለበለዚያ ባይ ዲፎልት ይህን ዊንዶው ኢንስቶለር የሚለውን ስትነኩት እሱ ራሱ ዲቴክት አድርጎ ለፒሲያችሁ የሚሆነውን ያደርግላችኋል ማለት ነው። እንደምታዩት ስነካው ዳውንሎድ እያለኝ ነው ማለት ነው። ዳውንሎድ ይኸው እያደረገ ነው፣ ዳውንሎድ እያደረገ ነው ማለት ነው። እንግዲህ እዚህ ጋር ኖድ.ጄኤስ እሱ ዳውንሎድ እያደረገ እንግዲህ እንደምታዩት ኖድ.ጄኤስ ማለት አባውት ኖድ.ጄኤስ የሚለው ሂዳችሁ እዚሁ ጋር ስለ ኖድ.ጄኤስ ማየት ትችላላችሁ። ኖድ.ጄኤስ አሳን አንክሎን ኢቨንት ድራይቭን ጃቫስክሪፕት ረንታይም፣ ያው ጃቫስክሪፕት ረንታይም ነው። ስኬሌብል ኔትወርክ አፕሊኬሽኖች ለመስራት ምናምን ይህን ወደፊት ኖድ.ጄኤስ ኮርስ ላይ በደንብ እናየዋለን። ኖርማሊ ግን ኖድ.ጄኤስ ለአጠቃላይ ለባክኢንድ እንትኖች ሳይሆን ኤኒ ጃቫስክሪፕት ረንታይም ስለሆነ ጃቫስክሪፕት ፍሬምወርኮች፣ ባክኢንድ ፍሬምወርኮች ሙሉ ጃቫስክሪፕት ላይ ረን የሚያደርጉ ነገሮች በሙሉ የኖድ.ጄኤስን ይጠቀማሉ ማለት ነው። እንዲሁም ኤንፒኤም የሚባል አለ፣ ኖድ ፓኬጅ ማናጀር ማለት ነው። እሱ ደግሞ ልክ ፓኬጆችን ማኔጅ የምናደርግበት ማለት ነው። እንደምታዩት ኢንስቶል አድርጎልኛል። ቀጥታ ሄዳለሁኝ ጭረዋለሁ ማለት ነው። እሱን ራሱ ረን ትሉታላችሁ። ፕሪፔር ቱ ኢንስቶል ይላችኋል። እዚህ ጋር እንደምታዩት ፕሊስ ዋይት ዋይል ዘ ሴትአፕ ዋዘር ፕሪፔርስ ቱ ጋይድ ዩ ማይግሬት ፊቸርስ። ምናልባት ከዚህ ቀደም አድርጋችሁ ከሆነ ምናምንም ዲቴክት ያደርግላችኋል። እንደምታዩት ኔክስት እያለኝ ነው። ኔክስት ትሉታላችሁ። አይ አክሴፕት። ኔክስት። ፕሮግራም ፋይልስ ኖድ.ጄኤስ የሚል ፎልደር ውስጥ ነው ኢንስቶል ማድረገው እያለ ነው። ኔክስት። በዚህ ውስጥ ረን ታይሙን ነው ትሉታላችሁ። የስ ኔክስት ባይ ዲፎልት ትሉታላችሁ። ቸኮሌቲ ረን ላድርግ አብሬ ስክሪፕቱን ላውርድ ወይ ይላል። አዎ ትሉታላችሁ። ኔክስት። ኢንስቶል ታደርጋላችሁ ማለት ነው። አሁን እንደምታዩት የስ ትሉታላችሁ። እየጫነ ነው ማለት ነው። ሌተስት የሚባለው ኖድ.ጄኤስ ይጭንላችኋል ማለት ነው። ኖድ.ጄኤስ እንግዲህ አብሮ ኤንፒኤም ወይም ኖድ ፓኬጅ ማናጀር የሚለውን አብሮ እንትን ይላችኋል። ዶኩን እዚህ ማየት ትችላላችሁ። አጠቃላይ ዶክመንቴሽኑ ማየት ትችላላችሁ። ምን እንደሚመስል የተለያዩ ሪሊዞች አሉት። እዛ ላይ ገብታችሁ ማየት ትችላላችሁ። ለጋይዱ ምን እንደሚመስል ጌቲንግ ስታርትድ
ስለ ኖድ.js በደንብ የኖድ.js ኮርስ ስለምንሰራ ሙሉውን ስለ ኖድ.js እናያለን። ለአሁን ግን ያው ፊኒሽ አደረጋችሁ በቃ ጫናችሁ ማለት ነው። ሶ እንደምታዩት በዚህ መልኩ ይመጣላችኋል። ኮማንድ ፕሮምፕቱ ኖድ.js ኮማንድ ፕሮምፕት ነው። ሶ ፕረስ ኤኒ ኬይ ቱ ኮንቲኒው ይላችኋል። የስ ነካዊ ኤኒ ኬይ ዝም ብላችሁ ኤኒ ኪቦርድ ኬይ ትነኩትለታላችሁ። ሶ ኢንስቶል እያደረገ ነው። ሶ ፓወርሼል የስ እንደምታዩት ነው። ቸኮሌቲ የሚባለው ቅድም እያወረደ ነው። እንደዚሁ የሚያስፈልጋችሁ ነው። ሶ እሱን እያወረደ ነው። ሶ ኢንስቶል አድርጎ እንደጨረሰ ቀጥታ ወደ እንትናችሁ መሄድ ትችላላችሁ። ወደ ኮማንድ ላይን ሄዳችሁ ቼክ ለማድረግ ከፈለጋችሁ ኖድ.js ኖድ ብላችሁ ሰርች ማድረግ ትችላላችሁ። እንደምታዩት ዌልካም ቱ ኖድ.js ምናምን ብሎ እንዳለ የኖድን ኮማንድ ፕሮምፕት ያመጣላችኋል ማለት ነው። ይሄ ኖድ.js ኮማንድ ፕሮምፕት ነው ማለት ነው። ሶ እዚህ ጋር ለምሳሌ ኮንሶል ኮንሶል ዶት ሎግ ሄሎ ትሉት ኦልሞስት ስራችሁን እንደምታዩት ሄል ብዬ ነው የጻፉት። በዚህ መልኩ ያደርግላችኋል ማለት ነው። ኦልሬዲ ቨርዥን 20.9 ጭናችኋል ማለት ነው። ይህ የሚያሳየው ኖድ.js እንደጫናችሁ ይሆናል ማለት ነው። ሶ ከዚህ በኋላ ኤኒ ጃቫስክሪፕት ላይብራሪ ኤንፒኤም ኢንስቶል እያላችሁ ማለት ትችላላችሁ ማለት ነው። ከዚህ ለመውጣት ኮንትሮል ሲ ስትሉት ይወጣላችሁ። ከዛ በኋላ ጨርሳችሁ ማለት ነው። ከዚህ በኋላ ኤኒ ጃቫስክሪፕት ላይብራሪ ሪአክት፣ ቪው፣ አንጉላር ኦር ሰምቲንግ እንዲሁም ባክኢንድ ላይ ያለ ኤኒቲንግ ኢንስቶል ማድረግ ትችላላችሁ ወደ ፓኬጅ ማናጀራችሁ ማለት ነው። ይህን ካል ፓኬጅ ማናጀር ግን ምንድን ነው ካላችሁ ኤንፒኤም ፓኬጅ ማናጀር ነው። ይሄ ኤንፒኤም እሱንም ኤንፒኤም ጄኤስ ላይ የሚጫን አይደለም። ልክ ኖድ.jsን ስታወርዱ ኦልሬዲ ኢንስቶል የሆነ ነገር ነው አብሮ። ስራው ግን ለየት የሚያደርገው ከኖድ ይሄኛው ፓኬጅ ማናጀር ነው ኖድ.js ውስጥ ያለው። ሶ የጃቫስክሪፕት ጃቫስክሪፕት ላይብራሪዎችን ማኔጅ የምታደርጉበት ነው ማለት ነው። ለምሳሌ ብዙ ናቸው እስካሁን ላይ እንግዲህ በጣም ብዙ ላይብራሪዎች ፍሬምወርኮች እየተሰሩ ልክ ጃቫስክሪፕት ረንታይም ላይ ረን የሚያደርጉ ነገሮች እዚህ ላይ ይቀመጣሉ። እንደምታዩት እዚህ ጋር የተለያዩ ፓኬጆች ናቸው። ወደ 2,555,000 ምናምን ፓኬጆች ተቀምጠዋል ኤንፒኤም እዚህ ማናጀር ላይ። ከነዚህ ውስጥ የፈለጋችሁትን ወደ አፕሊኬሽናችሁ ኢንስቶል ማድረግ ትችላላችሁ ማለት ነው። እንደምታዩት ዳውንሎድ ራሱ ወደ 55 ሚሊዮን አካባቢ ያ እንደዛ ዳውንሎድስ ላስት መንዝ ብቻ እንደዚሁ እንደምታዩት ይህን ያህል ፍሮንት ኢንድ ላይ የተለያዩ ዲስከቨር ማለት ትችላላችሁ። ለባክኢንዶች ዶክመንቴሽኖች፣ አይኦቲ ላይ ቴስቲንግ ላይ ሲኤስኤስ ፍሬምወርኮች ሊሆኑ ይችላሉ ምናምን። ለምሳሌ ከዛ ውስጥ ከፍሮንት ኢንድ ውስጥ ፍሮንት ኢንድ ብትነኩታ ፍሮንት ኢንድ ላይ የተሰሩ የተለያዩ ፓኬጆች አሉ። ለምሳሌ ቡትስትራፕ፣ ሪአክት፣ ላይቭ ሰርቨር እነዚህ ሙሉ ፓኬጆች ናቸው። ሶ አንዱን ለምሳሌ ከዚህ ውስጥ ቡትስትራፕን ኢንስቶል ማድረግ ብትፈልጉ ምንድነው የምታደርጉት ማለት ነው። ኦልሬዲ ኖድን ስለጫናችሁ ትመጡና ኤንፒኤም አይ ቡትስትራፕ ትሉታላችሁ ማለት ነው። ወይም እቺን ኮፒ አድርጋችሁ እዛ አፕሊኬሽናችሁ ላይ ሄዳችሁ ኢንስቶል ማድረግ ብቻ ነው ማለት ነው። ሶ ኤንፒኤም ስትል ኖድ ፓኬጅ ማናጀር እያላችሁ ነው። አይ ማለት ኢንስቶል ማለት ነው። ቡትስትራፕ ስትሉ የቡትስትራፕን በቀላሉ ኢንስቶል ታደርጋላችሁ ማለት ነው። ከዚህ ቀደም የቡትስትራፕ ኮርስ ላይ ስንሰራ አንዱ መንገድ ኤንፒኤም ላይ ኢንስቶል ማድረግ እንደሆነ ሁሉ ማለት ነው።
በዚህ መልኩ ኤኒ ፓኬጆችን ወደ አፕሊኬሽኖቻችሁ ኢንስቶል ማድረግ የምትችሉበት መንገድ ኤንፒኤም ይባላል። ስለ ኤንፒኤም ሰፋ አድርጌ ሌላ ኮርስ መስራት አይቀርም። ለአሁን ግን እንደዚህ ማድረጊያ መሆኑን ቼክ አድርጉ። ከዚህ በኋላ ኮርሳችንን እንቀጥላለን። በዚህ መልኩ ኢንስቶል አድርጉ ማለት ነው። ቴንኪው